በተለያዩ የዓለማችን ክፍሎች የማራቶንና የግማሽ ማራቶን ውድድሮች ይከናወናሉ። በአንጋፋው የጃፓን ሌክ ቢው ማራቶን ኢትዮጵያዊ ደርቤ ሮቢ ፈጣን ሰዓት ይዞ ይወዳደራል። ከኬንያዊ ጆሴፍ ማቼሪጋ የሚያደርገው ፉክክርም ይጠበቃል። በሮማ ኦስቲያ ግማሽ ማራቶን ጉዬ አዱላ ተጠባቂ ነው። ኬንያዊ ጆፈሪ ዮገን በጠንካራ ተፎካካሪነት ይሆናል ተብሎም ይጠበቃል። ዘንድሮም በሴቶች ሀብታምነች ስፋዬ ያለፈው ዓመት የቦታውን ድሏን ለመድገም ትወዳደራለች። በጃፓን ንጎያ የሴቶች ማራቶን መሰረት ደፋርም ተሳታፊ ናት። መሰረት የማራቶን ውድድር የጀመረችው በአምስተርዳም መሆኑ ይታወሳል። የ35 ዓመቷ መሰረት ከኬንያ አትሌቶች ጋር ትፎካከራለች። ልመነጌታቸውና አበበ ነጋም በባርሴሎና ማራቶን ይወዳደራሉ። በሌላ ውድድር ደራ ደሳለኝና ሌንጮ ተስፋዬ ነገ በፈረንሳይ ግማሽ ማራቶን ተሳታፊዎች ናቸው። በአዲስ አበባ ዩኒቨርሲቲ የሚገኘው ሰውነት እንቅስቃሴ ማዘውተሪያ ስፍራ በዩኒቨርሲቲው በስፖርት የዳበረ ህብረተሰብ ለማፍራት እንዳስቻለ ተጠቆመ። ለዩኒቨርሲቲ ሰራተኛው እንዲጠቅም ሆኖ የተዘጋጀም መሆኑ ተነግሯል። እስማኤል አሚን። የሰውነት እንቅስቃሴ ለሰው ልጅ አስፈላጊነቱ አይካድም። በዚህም የተነሳ የተለያዩ ቦታዎች የስፖርት እንቅስቃሴ ማዘውተሪያ ወይም ጂምናዚየሞች ይገኛሉ። በአዲስ አበባ ዩኒቨርሲቲ የስፖርትና ሳይንስ ክፍል ኃላፊ በዩኒቨርሲቲው ውስጥ የስፖርት እንቅስቃሴ ማዘውተሪያ ማስገንባታቸውን ገልጿል። ሲቋቋም የቤዝመንቱ ለፓርኪንግ ነበር፣ ለመኪና ፓርኪንግ ነበር። ይሁን እንጂ በወቅቱ ለነበሩት ፕሬዚዳንት አመልክተን ሊታሰብ የሚገባው ለመኪናዎች ሳይሆን ለሰዎች ህይወት ነው የሚል ጥያቄ አቅርበን ተቀባይነትም አግኝቶ ወደ ጂምናዚየም ቀይረነዋል። እቃዎቹም ከ4 ሚሊዮን ብር በላይ የወጡ እቃዎች ናቸው የተገዙት። አገልግሎት መስጠት የጀመርነው ከ2 ወር በፊት ነው። ማዘውተሪያ ስፍራውን የገነቡበትንም ዓላማ እንዲህ ብለው ገልጸውልናል። ህብረተሰቡ አካሉን በአካል ብቃት እንቅስቃሴ አጎልብቶ ጤናማ ህብረተሰብን ለመገንባት ነው የተነሳ ነው። ያ ብቻ ሳይሆን በዚህ ፊትነስ ሴንተር ውስጥ የሚመጡት የኮሌጁ መምህራንና ሰራተኞች ናቸው። በዚህ በሚሰሩበት ጊዜ እርስ በርሳቸውም ይተዋወቃሉ። ከስራ ውጪ ከጧቱ 12 ሰዓት ተኩል እስከ 2 ሰዓት ይህንን የአካል ብቃት እንቅስቃሴ ሰርተው ወደ ስራ በሚገቡበት ጊዜ ስራቸውም በተቀላጠፈ ሁኔታ ላይ በመስራት ላይ እንዲገኙ ነው በማሰብ ይህን ስራ የሰራ ነው። ያ ብቻ ሳይሆን የስፖርት ፖሊሲውን ስትመለከቱት ማንኛውም ህዝብ በሚኖርበት በሚማርበትና በሚሰራበት አካባቢ የአካል ብቃት እንቅስቃሴ መስራት አለበት የሚል ፖሊሲ ተቀምጧል። ይህን ፖሊሲ ወደ ተግባር መለወጥ ያለበት መንግስት ብቻ አይደለም፣ ሁላችንም የራሳችን ሚና መጫወት ስላለብን የራሳችን ሚና እየተጫወትን ነው ያለን። በዚህ በተመለከተ ግልጋሎቱ ደግሞ በተቻለ መጠን የዩኒቨርሲቲውን ሰራተኞች የሚጠቅም እንዲሆን እንደተደረገ ተናግረዋል። አገልግሎቱም እየሰጠን ያለነው ለዩኒቨርሲቲ መምህራንና ሰራተኞች ነው። በጧቱ ሰኞ፣ ረቡዕ፣ አርብ በመጀመሪያው ሽፍት እንደገና ከ11 ሰዓት እስከ 12 ሰዓት በኋላ ሰኞ፣ ረቡዕ፣ አርብ ሁለት ሽፍት 40 መምህራንና ሰራተኞችን በነፃ የአካል ብቃት እንቅስቃሴ እንዲሰሩ እያደረግን ነን ያለን። በተጨማሪም ቅዳሜ የመምህራንና ሰራተኞችን እድሜያቸው ከ5 እስከ 15 ዓመት ያሉ ህጻናቶችን ከ60 በላይ ተቀብለን የአካል ብቃት እንቅስቃሴ እንዲሰሩ እያደረግን ነን ያለን።